በድሬዳዋ ከተማ በዛሬው ዕለት ለሰዓታት ከባድ ዝናብ በመጣሉ በድንጋይ የተሰራ ግንብ ከመኖሪያ ቤቶች ላይ ተነዶ 9 ሰዎች ሕይወታቸውን አጡ። ከሟቾቹ መካከል የወራት ዕድሜ ያለው ጨቅላን ጨምሮ 3 ሕፃናት ይገኙበታል። ግንቡ ከተናደባቸው 3 መኖሪያ ቤቶች በሕይወት የተረፈ አንድም ሰው የለም። የዶች ቨለ የድሬዳዋ ወኪል መሳይ ተክሉ እንደዘገበው አደጋው ከመድረሱ በፊት በከተማዋ ከማለዳ ጀምሮ ከባድ ዝናብ ሲጥል ነበር። አደጋው ዛሬ እሁድ ከቀኑ 6:20 ደቂቃ ገደማ የደረሰው በከተማዋ 03 ቀበሌ በተለምዶ ሸመንታሪያ ተብሎ በሚጠራ አካባቢ ነው። በ3 መኖሪያ ቤቶች ላይ የተናደው እስከ 50 ሜትር የሚደርስ ባሻንፈር ትሬዲንግ የተባለ የአንድ የግል ድርጅት የአጥር ግንብ መሆኑን የድሬዳዋ ከተማ አስተዳደር ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኢንስፔክተር ባንታለም ግርማ ለጋዜጠኞች በሰጡት መግለጫ ተናግረዋል። በድሬዳዋ ከተማ ቀበሌ 03 ሸመንተራ የተባለ በሚጠራው አካባቢ ወይም በቀድሞ ሲሚንቶ ፋብሪካ ዙሪያ ባለው የባሻንፈር ትሬዲንግ ይዞታነት የሆነ የግንብ አጥር እስከ 50 ሜትር የሚገመት የግንብ አጥር በመፍረሱ ከአጥሩ ስር የነበሩ 3 መኖሪያ ቤቶች ላይ ፈርሶ በመውደቁ በ3ቱ መኖሪያ ቤቶች ውስጥ የነበሩ የ9 ሰዎች ህይወት አልፏል። ከነዚህ 9 ሰዎች ውስጥ የ3 ወር ጨቅላ ህፃንን ጨምሮ ሌሎች 2 ህፃናቶች ይገኙበታል። እንግዲህ በአጠቃላይ 3 ህፃናቶች ህይወታቸው አልፏል ማለት ነው። ከነዚህም ህፃናት መካከል የ2 ዓመት ገደማና የ5 ዓመት ህፃን ይገኙበታል። ከዚህም በተጨማሪ ከቀሪ 6 በህይወታቸው ካለፉት ነዋሪዎቻችን ውስጥ 3ቱ ሴቶች ናቸው ማለት ነው። ከድንጋይና ከብሎኬት የተገነባው አጥር 3ቱን መኖሪያ ቤቶች ሙሉ በሙሉ እንዳፈረሰ ምክትል ኢንስፔክተር ባንታለም ተናግረዋል። የአካባቢውን ማህበረሰብ በማስተባበር ድንጋዩን በማንሳት የሟቾች አስከሬን እንዲወጣ ተደርጓል። ፖሊስና የአካባቢው ህብረተሰብ በወቅቱ በቦታው ቢደርሱም በተናደው ግንብ ስር ከፈራረሱት መኖሪያ ቤቶች ሰዎችን በህይወት ማትረፍ አለመቻሉን የተናገሩት ምክትል ኢንስፔክተር ባንታለም ቀሪው የግንቡ አካል ተመሳሳይ ስጋት ያለበት በመሆኑ ፖሊስ መፍትሄ ለማምጣት እየሰራ መሆኑን አስረድተዋል። ከቀናት በፊት በከተማው ከባድ ዝናብ ሊጥል እንደሚችል የሚያመለክት የሜቴዎሮሎጂ መረጃ ወጥቶ እንደነበር መሳይ ተክሉ ዘግቧል። የሶማሊያ ምክር ቤት የፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣን ለ2 ዓመታት እንዲራዘም የተላለፈውን ውሳኔ በማጠፍ የአገሪቱ መንግስት ባለፈው መስከረም 2013 ዓ ም የተፈረመውን ስምምነት ተግባራዊ ለማድረግ የደረሰበትን ውሳኔ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት አደነቁ። ሊቀመንበሩ ዛሬ እሁድ ባወጡት መግለጫ ፎርማጆ በሚል ቅጽል ስማቸው የሚታወቁት ፕሬዝዳንት መሐመድ አብዱላሂ መሐመድ የሶማሊያ ህዝብን ጥቅም በማስቀደማቸው ምስጋናቸውን አቅርበዋል። የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ሰላማዊ፣ ተአማኒና ግልጽ ምርጫ እንዲያዘጋጁና ጸጥታውን እንዲያረጋግጡ ጥሪ አቅርበዋል። የሶማሊያ ምክር ቤት አባላት በትናንትናው ዕለት ከአንድ ወር ገደማ በፊት የፕሬዝዳንቱ ስልጣን ለተጨማሪ 2 ዓመታት እንዲራዘም ያሳለፉትን ውሳኔ በሙሉ ድምፅ ሽረዋል። በአገሪቱ የሚካሄደውን ምርጫ የማሰናዳት ኃላፊነት በፕሬዝዳንቱ የተጣለባቸው ጠቅላይ ሚኒስትሩ ምክር ቤቱ ድምፅ ከሰጠ በኋላ ባደረጉ ንግግር የአገሪቱ ወታደሮች ወደ ጦር ሰፈሮቻቸው እንዲመለሱ ትዕዛዝ የሰጡ ሲሆን ፖለቲከኞችም ሁከት ከመቀስቀስ እንዲቆጠቡ ጥሪ አቅርበዋል። ይህ ዶይቼ ቬለ ነው። በህንድ ባለፉት 24 ሰዓታት ብቻ 3689 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጡ። በወረርሽኙ ሳቢያ ህይወታቸውን ያጡ ሰዎች ቁጥር በተከታታይ ከ3000 ሲልቅ ለአራተኛ ቀን መሆኑ ነው። በዚያው በህንድ 392488 አዳዲስ ሰዎች በኮሮና ቫይረስ መያዛቸውን፣ በአጠቃላይ በወረርሽኙ የተያዙ ሰዎች ቁጥር ደግሞ ከ19.5 ሚሊዮን መብለጡን የጀርመን ዜና አገልግሎት የአገሪቱን መንግስት መረጃ ጠቅሶ ዘግቧል። በአገሪቱ እስካሁን 215,542 ሰዎች ህይወታቸውን አጥተዋል። በጆን ሆፕኪንስ ዩኒቨርሲቲ መረጃ መሰረት አሜሪካ፣ ብራዚል፣ ሜክሲኮን በመከተል በሟቾች ቁጥር ህንድ ከዓለም በአራተኛ ደረጃ ላይ ተቀምጣለች። በኢትዮጵያ 3709 ሰዎች እስከ ትናንት ቅዳሜ ድረስ ብቻ በኮቪድ-19 ሳቢያ ህይወታቸውን እንዳጡ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ዕለታዊ መግለጫ ያሳያል። ናይጄሪያ ከህንድ፣ ብራዚልና ቱርክ የሚጓዙ መንገደኞች በ3ቱ አገራት የኮቪድ-19 ስርጭት በመበርታቱ ወደ አገሯ እንዳይገቡ አገደች። የናይጄሪያ ፓስፖርት የሌላቸው ወይም በአገሪቱ ነዋሪ ያልሆኑና ህንድ፣ ብራዚልና ቱርክን ባለፉት 14 ቀናት የጎበኙ ወደ አገሪቱ መግባት እንደሚከለከሉ የኮቪድ-19 ወረርሽኝን ለመግታት የተቋቋመው ፕሬዝዳንታዊ ኮሚቴ ሊቀመንበር ቦስ ሙስጠፋ አስታውቀዋል። ክልከላው ከትናንት ቅዳሜ ጀምሮ ገቢራዊ ሆኗል። ትናንት ቅዳሜ ብቻ በናይጄሪያ
43 ሰዎች በኮሮና መያዛቸው የተገለጸ ሲሆን በወረርሽኙ የተያዙ ሰዎች ቁጥር 165153 ደርሷል። በአገሪቱ 2063 ሰዎች በኮቪድ-19 ሳቢያ ህይወታቸውን አጥተዋል። በህንድ ሆስፒታሎች የሬሳ ክፍሎችና ማቃጠያዎች ወረርሽኙ ያስከተለውን ቀውስ መቋቋም ተስኗቸዋል። በብራዚል ወረርሽኙ የሚስፋፋበት ፍጥነት የመቀነስ አዝማሚያ ቢያሳይም አሁንም በኮቪድ-19 የተያዙ ሰዎች ቁጥር እጅግ ከፍተኛ ነው። ቱርክ በበኩሏ በወረርሽኙ ሳቢያ እስከ ግንቦት 13 የሚዘልቅ ጥብቅ የእንቅስቃሴ ገደብ ጥላለች። የናጠጡት የቡድን 7 አባል አገራት የውጭ ጉዳይ ሚኒስትሮች ነገ ሰኞ በለንደን በሚያደርጉት ስብሰባ የሩሲያን የፕሮፓጋንዳና የተሳሳተ መረጃ ስርጭት ለመግታት በተዘጋጀ ምክረ ሐሳብ ላይ እንደሚወያዩ የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራብ አስታወቁ። የአመቱ የቡድን 7 አገራት ሊቀመንበር የሆነችው ብሪታንያ የውጭ ጉዳይ ሚኒስትር ሩሲያና ቻይና መሆኑ ማንኛውም ሌላ አገር ያሰራጫሉ ያሉትን የተሳሳተ መረጃና ፕሮፓጋንዳ በተናጠል ሳይሆን በህብረት መመከት እንደሚያሻ ተናግረዋል። የከባቢ አየር ለውጥን ለመግታት የሚያስፈልግ ገንዘብና የሴት ልጆች ትምህርት የውጭ ጉዳይ ሚኒስትሮቹ ከሚመክሩባቸው አበይት ጉዳዮች መካከል እንደሚገኙበት ሬውተርስ ዘግቧል። ከ7ቱ አገራት በተጨማሪ ብሪታንያ፣ የደቡብ አፍሪካ፣ ህንድ፣ ደቡብ ኮሪያና ኦስትሪያ ተወካዮች በስብሰባው የኢየሱስ ክርስቶስ የትንሣኤ በዓል በመላው የኢትዮጵያውያን የክርስትና እምነት ተከታይ ዘንድ ተከብሮ ውሏል። በዓሉ በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ውስጥ እያለፈች በምትገኘው ኢትዮጵያ በተለያዩ የአገሪቱ ክፍል በተለያየ ድባብ አልፏል። በዚህም በዓሉ ከወትሮ የተቀዛቀዘ እንደነበር የገለጹም አሉ። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተከታዩን ዘገባ አድርሶናል። በተለያዩ የአዲስ አበባ አካባቢዎች ተዘዋውረን እንደተመለከትነው ለበዓሉ የሚያስፈልጉ የመባልዕት ግብዓቶች አቅርቦት ችግር ባይኖርም የዋጋ ነገር ግን የሚቀንስ አልነበረም። በየሸማቾች ማህበራቱ ከሌሊቱ 10 ሰዓት ጀምሮ ስጋ ለመግዛት የተኮለኮሉ ሰዎች በብዛት ተመልክተናል። ከዚህ ከአዲስ አበባ ወጣ ብለን ያነጋገርናቸው የክርስትና እምነት ተከታዮችም የተቀዛቀዘ የበዓል ድባብ እንደነበረ አጫውተውናል። የድሬዳዋ ገጣሚ ሲሳይ ዘለጋሃሬ ስለ ትንሣኤ በዓል አነጋግረነዋል። ለወትሮው ከሐሙስ ቀን ጀምሮ ነው ድምቀቱ። ፋሲካ ድምቀት የሚጀምረው የዶሮ የአሪቲ ቄጠማው ጠጅ ሳሉ ምናምን፣ ብዙ ጊዜ ደግሞ ያው ዶሮዎች ስለሆነ ፋሲካ ላይ የሎሚው ሽታ ምናምን፣ ሰው ወደ ቤተክርስቲያን የሚሄደው ነጠላውን አገልድሞ የሚሮጠው ሰው፣ ህፃናቶች አንገታቸው ላይ ምናምን ያሰሩ ልጆች፣ ውርውሩ በቃ በጣም የሆነ ስሜት ይፈጥር ነበር። ደግሞ እዛ ቤተክርስቲያን አካባቢ ስለነበር ቀደም ሲል ያ ስሜት የለም እና ምንድን ነው እንደዚህ መቀዛቀዙ የሚለው ስሜት ስናነሳው በቃ በተለያየ ጉዳዮች የተለያየ ምክንያት ነው የሚያነሳው ሁሉም። ገጣሚ ሲሳይ ዘለጋሃሬ ለትንሣኤ ልዩ ፕሮግራማችን ቀሽት የሆነች ግጥም አለችን አለን። ርዕሷ የይሁዳ ዕድሜ ይስጠን ይላል። የመድኃኔዓለም ያለ ምን ነው አልነው፣ ግድ የለም ላቅርባት አለ። የይሁዳን ዕድሜ ስጠኝ። ስለዚህ አንዳንድ ሰው ባለማወቅ ይሁን ወይም በመሞኘት ረዥም ሰፊ እድሜ ባለም ለመገኘት የማቱሳላ እድሜን ይወዳል መመኘት። ማቱሳላ ይሁት አንድ ሰው ነበረ፣ አገባ፣ ወለደ፣ ሞተ፣ ተቀበረ። ይኸው ነው ታሪኩ ስለሱ የተጻፈ። ከዚህ የዘለለ ምንድን አተረፈ? ይልቅስ እንደሱ አብዝቶ ያልቆየው ከቶ ያለ ፋይዳ፣ ልክም ይሁን ስህተት፣ ይጥቀም ወይም ይጉዳ፣ አንድ ታሪክ ሰርቷል በእድሜው ይሁዳ። የግጥሙ መልእክት ለአብዛኛው አድማጫችን ዘርዘር አድርጎ እንዲያብራራልን ጠየቅ ነው። በዛ ሰባቂ እድሜው ጌታን አሳልፎ ሰጥቷል ይሁዳ። ልክም ይሁን ስህተት፣ ይጥቀም ወይም ይጉዳ ነው የሚለው፣ አንድ ታሪክ ሰርቷል በእድሜው ይሁዳ። ጌታን አሳልፎ ሲሰጥ ይሁዳ ባይሸጠው ኖሮ ብለን እናስበው። ይሁዳ ባይሸጠው ኖሮ ፈጣሪና አዳም እንደተጣሉ ቀራሉ። የጠቡ ግድግዳ አይፈርስም። እርቅ የለም በሰውና በፈጣሪ መሀል። ህያው የለም፣ ሞት የለም፣ ትንሣኤ የለም። እስካሁንም ድረስ ይኸው ይመሳል ይሁዳ። ባጭር ግን አጭር እድሜ ነው ኖረ፣ ብዙም እድሜ አልኖረም። እግዚር መካኒኩ የሚል ሌላ ግጥምም አለው ሲሳይ ዘለጋሃሬ። ይችን አጭርና ጥልቅ መልእክት ያላት ግጥም እንዲያቀርብልን ስንጠይቀው አጠገቡ በነበረች እንግዳ በኩል ጀባ ብሎናል። እኔ ርዕሱ ልበልና አንድ እንግዳ ላስተዋውቀ። የገብርኤል ሲሳይ ትባላለች። ልጄናት 5 ዓመቷ ነው። አደዳቻችን በጣም ቢስከፍ ድጋሚ ቢዘጋ ጨፍልቆ በልኩ
ጋራጅ ለሞ እግል መካኒኩ የግዚር ጋራጅ አንዳንዶቻችንን ጨፍልቆ እንዲሰራን ድጋሚ በልኩ ጋራጅ የለውም ወይ እግል መካኒኩ ጌታ ኢየሱስ ሲገርፉት በጦር ሲወጉት ሲተፉበትና ሲያሰቃዩት አባቴ የሚያደርጉት አያቁምና ይቅርበላቸው በማለት ይቅርታና ፍቅር አስተምሮናል እናም እንፋቀር ይቅር እንባባል ይላል ገጣሚ ሲሳይ ዘለጋሬ ለማፈራፍን ተረት ከቤት ከዛ ከውጭ ከዛ ከቦሪ ቤት ይያልን እንደዛ ብናረብ ሲለኛ ለሁሉም የክርስቲያን አመተከታዮች መልካም ትንሳኤ እንኳን ደረሳችሁ ያለው ማለባት ድሉን ስለማላገኝ ደግሞ በዚሁ አያይዤ ሙስሊም ጓደኞቼ ወዳጆቼ የኢትዮጵያ ማህበረሰብ የኢትዮጵያ ማህበረሰብ እናንተም ረመዳን ጾሙ አልፎ መውሊድ ሊሆን 10 ቀን 9 ቀን ቢቀርም ነው እነሱም ጋር ያያይዤ እንኳን ወደ በዓሉ መልካም የመንደርደር ጊዜ እንዲሆንላቸው እመኛለሁ። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። ተከታዩ ሳምንታዊው የንወያይ ዝግጅታችን ነው። አድማጮቻችን ዓላማቸውን በጠመንጃ ዉጊያና ጥቃት ከግብ ለማድረስ ከሸመቁት ኃይላት ውጭ ያሉት የኢትዮጵያ ፖለቲከኞች የፖለቲካ ተንታኞችና አቀንቃኞች ሶስት ምናልባትም አራት ተከፍለው በየፊናቸው ብዙ ጊዜ ለውይይትና ክርክር የሚሆኑ አልፎ አልፎም ፍጹም የሚቃረኑ የሚመስሉ አስተያየቶችን እየሰጡ ነው። ነገር ግን ይህንኑ የተለያየውን ሐሳባቸውን ዓላማቸውን በጠመንጃ ዉጊያና ጥቃት ከግብ ለማድረስ ከሸመቁት ኃይላት ውጭ ያሉት የኢትዮጵያ ፖለቲከኞች የፖለቲካ ተንታኝና አቀንቃኞች ሶስት ምናልባትም አራት ተከፍለው በየፊናቸው ብዙ ጊዜ ለውይይትና ንግግር አንዳንዴም ለክርክር የሚሆኑ አልፎ አልፎ ደግሞ ፍጹም የሚቃረኑ የሚመስሉ አስተያየት እየሰጡ ዝግጅት እና እቅድም እያደረጉ ነው። የመጀመሪያዎቹ ገዥው ፓርቲ ከመንግስት ቢሮክራሲ ጋር የሚጨምረው በመጪው ግንቦት ማብቂያ አጠቃላይ ምርጫ ለማድረግና በምርጫው ለመሳተፍ የወሰኑት ናቸው። ሁለተኞቹ መንግስትና ገዢው ፓርቲ ያደርስብናል ያሉት ተጽኖ ካልተቃለለ ወይም ካልቆመ በመርጫው መሳተፍ አንችልም ብለው ራሳቸውን ከመርጫው ያገለሉት ናቸው። የኦሮሞ ፌደራሊስት ኮንግረስ ኦፌኮ በመጻሩ እና የኦሮሞ ነጻነት ግንባር ኦነግ ከነዚህ ተርታ የሚተከሱ ናቸው። በተለይ ኦፌኮ ከመርጫው በፊት ድርድርና ውይይት ይቅደም የሚል አቋም ያዘ መስሏል። ሶስተኞቹ በአብዛኛው የፖለቲካ አቀንቃኞችን ወይም አክቲቪስቶች የምንላቸውንና ተንታኞችን ያካተተ ሲሆን ሀገሪቱ በጦርነት በጎሳ ላይ ባነጣጠረ ጥቃትና ግጭት ውስጥ እያለች በብዙ መቶ ሺህ ምናልባትም በሚሊዮን የሚቆጠር ህዝብ ተፈናቅሎ ምርጫ ማድረግ አይቻልም ባዮች ናቸው። ከነዚህ ወገኖች አብዛኞቹ ኢትዮጵያን ለገጠመው ችግር መፍትሄው ሁሉንም ወገኖች ያሳተፈ የፖለቲካ ውይይት ከተቻለም ብሔራዊ ያንድነት መንግስት መመስረት እንጂ ምርጫ በአሁኑ ወቅት ጥሩ አማራጭ አይደለም ይላሉ። ምናልባት አራተኛ የሚባሉት ቆይተን የሚሆነውን እንይ አይነት የሚሉ ናቸው። እነዚህ ወገኖች ምርጫውን የሚያውት ሌላ አማራጭ እንደጠፋበት አማራጭ አድርገው ነው። ምርጫ ሌላ አማራጭ ያልተገኘለትን የሀገሪቱን ችግር ለማቃለል ከተቀመ እንሳተፋለን ነገር ግን በጸጥታ መታወክ ምክንያት በቂ ዝግጅትና ቅስቀሳ የታጎለበት ነጻ ፍትሃዊነቱም የሚያጠራጥር ነው ባዎች ናቸው። እንዴት ይቀጥላሉ? የሚሻለው አማራጭስ የትኛው ይሆን? የዛሬው ውይይታችን ትኩረት ነው። በምርጫው ለመሳተፍ ከወሰኑት የፖለቲካ ፓርቲዎች መካከል የገዢው ፓርቲ ባለስልጣናትን ለመጋበዝ ደጋግመን ደውለን ነበር ነገር ግን ስልካቸውን አይመልሱም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተባለው ፓርቲ ባለስልጣናትን በውይይቱ ለማሳተፍ ቃል ገብተውልን ነበር ነገር ግን ዛሬ ከቀትር በኋላ ደውለው በመርጫው ከመይሳተፉት ጋር አንወያይም ብለውናል። ሶስት እንግዶች አሉን። አቶ ጥሩነህ ገምታ የኦሮሞ ፌደራላዊ ኮንግረስ ኦፌኮ በመጻሩ የጽፈት ቤት ኃላፊ፣ አቶ ግርማ በቀለ የህብር ኢትዮጵያ ለዲሞክራሲ ፓርቲ ሊቀመንበር፣ ዶክተር ለማ ይፍራሽዋ የህግና የፌደራላዊ ስርዓት አዋቂ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፍቃደኛ በመሆናችሁ በአድማጮች ስም አመሰግናለሁ። ከአቶ ጥሩነህ ልጀምር። የርሶ ፓርቲ ኦፌኮ ከዚህ ቀደም ነጻ ገለልተኛና ፍትሃዊነታቸው በውጭ ታዛቢዎች ጭምር አጠራጣሪ በተባሉ ምርጫዎች መሳተፉን እናውቃለን። አሁን ኢትዮጵያ ውስጥ የተሻለ የፖለቲካና የመገናኛ ዘዴዎች ነጻነት
የተሻለ የዲሞክራሲ ተስፋና በአንጻራዊ መመዘኛ ገለልተኛ የተባለ አስመራጭ ቦርድ ይመረዋል በተባለው ምርጫ የማትሳተፉት ለምንድን ነው? እዚህ ላይ ነው ስህተቱ። የተሻለ የሚባል ነገር የለም። የፕሮግራማቹ እንወያይ ነው ምሉ። የኦሮሞ ፌደራላዊ ኮንግረስ ደግሞ በውይይት ያምናል። ምናልባት አሁን የሰማሁት የኢዜማው ተወካይ በምርጫው ከማይሳተፉ ፓርቲዎች ጋር ውይይት አላደርግም ማለቱ ምናልባትም አንድ መድረክ አለ የፖለቲካ ፓርቲዎች የጋራ መድረክ በሚለው ነገር ላይ አብረን እየተሳተፍን እንገኛለን። ግማሽ ተላይቶ ግማሽ አጎፍሮ ሊሆንባቸው ይችላልና ከዛም እንዳይሄዱብኝ ስጋት አለኝና ምናልባት የኦሮሞ ፌደራላዊ ኮንግረስ ማንም ሰው እንደሚያውቀው ሰላማዊ የትግል ስልትን የመረጠ ነው። እዚህ ላይ ነው ስህተቱ ያልኩት ምንድነው? በጣም ያነሰ በባሰ ሁኔታም ያነሰ ሁኔታ ነው። ከስትራቴጂ አንጻር ህዋት ኢህአዴግ ሲያካሂድ ከነበረው ጋር ተመሳሳይነት ያለው ችግር ስለገጠመን ነው እየወጣ ነው። ድሮ ጊዜ ታስታውሱ እንደሆነ ህዋት ከደርግ ጋር ውጊያ በሚያደርግበት ጊዜ የቆረጣ ውጊያ ያካሂዳል ይባላል። አሁን የብልጽግና ፓርቲ የቆረጣ ውጊያ ነው ያካሄደብን። ሰፊ አባሎቻችን ታስረዋል። በዞንና በወረዳ ደረጃ የሚገኙ ምርጫውን ሊያስተባብሩ ራሳቸውም ሊወዳደሩ ሊታዘቡ የሚችሉ ሰዎችን አስቀድሞ አስሮብናል። ጽፈት ቤቶቻችን ተዘግተዋል። ልንንቀሳቀስ የምንችልበት የፖለቲካ ምህዳር ስለሌለ ሙሉ በሙሉ ጥለንላቸው ብንወጣ ይሻላል በሚል ሁኔታ ፓርቲያችን ረጅም ጊዜ ወስዶ ጥለን ወጥተናል። ምናልባት በምርጫ ቦርድ አካባቢ ሰምታችሁ ይሆናል። በምርጫ ቦርድ አማካይነት ከአንዴ ሶስቴ ተገናኝተን ተነጋግረናል። የመስክ ጉብኝት ሁሉ እናደርጋለን ያልንበትን ጊዜ ከምርጫ ቦርድ ይሁን ከገዢው ፓርቲ ይሁን ስለተስተጓጎለ ዝም ብለን የሰው ሰርግ አጃቢ ከምንሆን እንተው ይሻላል ብለን ነው የተውነው። ህዋት ኢህአዴግ ምርጫ እንድንሳተፍ ያደርገናል። ኮሮጆ ይጎትታል ወይም ደግሞ ታዛቢዎቻችን ከሚታዘቡበት ቦታ ያባራል። ይሄኛው ግን እኛ እንዳንሳተፍ ወደዛ እንኳን ዝር እንዳንል አባሎቻችንን አስሯል። ጽፈት ቤቶቻችን ተዘግተዋል። በዚህ ምክንያት ወይም የቆረጣ ጦርነት አካሂዶብናልና በዚህ ምክንያት ነው ምርጫውን ሳንሳተፍ የቀረውን ነው ያሰናቸው። እሺ አቶ ግርማ የርሶ ፓርቲ እንዲያው ከአልፎ አልፎ ካወጣቸው መግለጫዎች መሪዎቹም ከመትሰጡት ማብራሪያ እንደተረዳ ነው በምርጫው ለመሳተፍም ላለመሳተፍም ቁርጥ ያለ አቋም በአሁን ወቅት ለመያዝ የተቸገራችሁ ነው የሚመስለው። ምክንያታችሁ ምንድነው? አቶ ጥሩነህ በፓርቲያቸውና በመሪዎቹ ወይም በአባላቱ ላይ ደረሰ ያሉት አይነት ጫናና ችግር በእናንተ ላይስ ይደረሳል ወይ? የመጀመሪያውም የተላለፈው ምርጫ ከመደረጉ በፊት ባዘጋጀነው የፖለቲካ ፕሮግራማችን ላይ ብሔራዊ መግባባትና እርቀ ሰላም ለዘላቂ መረጋጋትና አንድነት ያስፈልጋታል ብለን የፕሮግራማችን አካል ያደረግነው ነው። አሁንም በማንፌስቶአችን ላይ ካለ ብሔራዊ መግባባትና አገራዊ እርቅ የሚታለፍ መከራ፣ የሚገነባ ዲሞክራሲ፣ የሚሰፍን ሰላም አይኖርም ብለን ነው ያወጣነው ማንፌስቶአችን። ስለዚህ ፓርቲያችን ከሰላማዊ ትግልና በነጻ ዲሞክራሲያዊ ተአማኒ ተቀባይነት ያለው ፍትሃዊ ምርጫ ውጪ የስልጣንም ሆነ የስርዓት ለውጥ እንዲመጣ አይፈልግም። ይህንንም ባለፉት አምስት ምርጫዎች ሁሉ የህዝብ ኢትዮጵያ የመሰረቱት አምስት ፓርቲዎች ፕሮሰስ ውስጥም አልፈን በምርጫው የተሳተፍንበት እውነታ ያረጋግጣል። ነገር ግን በምርጫ ውስጥ እንድንቆይ ያደረግነው ቅድም ኦነግና አፍሪኮ የሚጠቀሱበት ጊዜ ከምርጫው ራሳቸውን አገለሉ ሳይሆን እኔ የምረዳበት መንገድ እንዲያገሉ ተገፍተው ወጡበት እውነት ነው ያለው። እንደዚያ ያለ ነገር ደግሞ አልገጠመንም። እኛ በኦነግና በአፍሪኮ የደረሰው አይነት ችግር ስላልገጠመን ፕሮሰሱን ደግሞ ለገዥን ፓርቲና ለወዳጆቹ መድረኩን 100% ስተን ከሂደቱ ራሳችንን አግልለን በሀገሪቱ ፖለቲካ የመሆን እድላችንን ስተን ላለመቅረት እንጂ እንደነ ኦፌኮና ኦነግ
ከምንገፋበት እየተበቀን ነው። ስለዚህ በሁለቱ ማዕከል ማለትም በብሔራዊ መግባባትና እርቀ ሰላም አጀንዳችን ላይና አምስቱም ምርጫዎች ተሰን የመጀመሪያው ምርጫ ብለን እንቀጥል ከሚሉ ወገኖች ጋር የማስማማት ለዚህ ከዋናው የምርጫ ቦርድ አልፎ ወደ ታች የወረደ እምነት የሚጣልበት ዲሞክራሲያዊ ስርዓትና ዲሞክራሲያዊ ምርጫ ለማምጣት የሚያስችል ምን የተሰራ ነገር አለ? ይህም በተደጋጋሚ የገለጹት ያለንበት ነው። አሁንም በሂደቱ ውስጥ ገብተን በምናይበት ጊዜ አዲስ አበባ ውስጥ ሳይቀር የምርጫ ምዝገባውን የእጩ ምዝገባውንም በእጅጉ ችግር ውስጥ እንደነበረና አሁንም የመራጮች ምዝገባ ያጋጠመውንና ያለንበትን ሁኔታ በቅርብ ሆነን ማየት የቻልንበት እድል አለና እኛ ከምርጫ ውጪ ሌላ አማራጭ የለም። ምርጫው ግን ነፃ፣ ዲሞክራሲያዊ፣ ተአማኒ፣ ተቀባይነት ያለው መሆን አለበት ብለን ስለምናምን በሂደቱ ብሔራዊ መግባባትን ፕሮሞት ለማድረግና እቺ ሀገር ልድን የሚችለው በሰንጠቅ ስለሆነ ያንን ሀሳብ ለመግፋት እንዲያስችለን ነው። ዶክተር ለማ እርስዎ አጭር አስተያየት ይስጡን። እንደሚያውቁት ኢትዮጵያ ውስጥ ሰሜን ኢትዮጵያ የሽምቅና ጸረ ሽምቅ የሚመስል ውጊያ መተከል፣ ካማሺ፣ ወለጋ፣ ሰሜን ሸዋ፣ ደቡብ ኢትዮጵያም እንዲሁ በጎሳ ላይ ያነጣጠረ ጥቃት እንዳለ እየሰማን ነው። ብዙ ሰዎችም እየተጎዱ ነው። ምስራቅ ኢትዮጵያ ደግሞ የአፋርና የሶማሌ ታጣቂዎች ውጊያ እያደረጉ መሆኑን እንሰማለን። በዚህ ውጊያ ጥቃትና ምስቅልቅል መሃል ምርጫ ማድረግ ምን ያህል አስተማማኝ ሊሆን ይችላል? ወንድሜ ነጋሽ አመሰግናለሁ። አቶ ጥሩነህ ገምታ የኦፌኮ ጻፊ እንደገለጹት እነሱ በየዕለቱ የሚደረግባቸውን ችግሮች አውቀው እዚህ ውሳኔ ላይ መድረሳቸው ገምግሞ የአንድ ፓርቲ ፍጹም መብቱ ነው። አቶ ግርማ ደግሞ እስክንገፋ እየጠበቅን ነው፣ በምርጫ እናምናለን፣ የአምስት ፓርቲዎች ጥምረት ነው። አሁን ግን በምናየው ሁኔታ የመራጮች ምዝገባ ችግር አለ፣ ምርጫው ተአማኒ፣ ዲሞክራሲያዊ፣ ፍትሃዊ ይሆናል የሚል ተስፋ የለንም የሚል ነው። እኔ አሁን እንደ ህግና እንደ ፖለቲካ ምሁር ኢትዮጵያ በሁሉም በኩል በጣም ውስብስብ ችግር አለባት። በእንደዚህ አይነት ጊዜ ውስጥ ምርጫ ይካሄዳል አይካሄድም በሚለው ዙሪያ ላይ ከሶስት አመት በፊት መደረግ የነበረበት ውይይት ይመስለኛል። ይሄ በዶክተር አብይ የሚመራው መንግስት እንደመጣ ብሔራዊ ሽግግር እናደርግ፣ እንወያይ የሚል ውይይት ተነስቶ ነበረ። ቶሎ ብለን ምርጫን እናምጣና ምርጫ ከተመረጠ በኋላ ይሄ አጨቃጫቂ የሆነውም ህገ መንግስት ህዝቡ የሚያምንበትን ተወካዮቹን ከመረጠ በኋላ እነሱ በሚወስኑት መንገድና አገሪቷ ምሁራኖችም ደግሞ እቺ ሀገር መቀጠል ስላለባት አብሮ መኖር ስላለብን እና እንዴት እንቀጥላለን የሚለውን ከምርጫ በኋላ እነሱን በሚል በመጠኑም ቢሆን መግባባት ተደርሶበት የፖለቲካ ፓርቲዎች ምክር ቤት ተቋቋመ፣ ምርጫ ቦርድ ተቋቋመ። ይሄ ሁኔታ በጥሩ ሁኔታ ጀመረ። አሁን እኔ የምፈልገው መስማት የምፈልገው ከሁለቱ የኢንተርቪው ፓርትነሮቼ ፖለቲካ ማለት ሁሉም መጥፎ ሊሆን ይችላል፣ በተጨባጭ እጃችን ካለው ሲቹዌሽን ውስጥ ሁኔታዎች ውስጥ የተሻለውን አማራጭ መምረጥ ነው። ኢትዮጵያ በእንደዚህ አይነት ውስብስብ ጊዜ ውስጥ እያለች ያለው መንግስት የህግ በላይነትን የማስከበር አቅሙ በየቦታው ኃይሉ ተበታትኖ ባለበት ሁኔታ ውስጥ ምርጫ ማካሄዱ ነው የሚሻለው ወይስ ምርጫ ትቶ ቁጭ ብሎ መወያየቱ ነው የሚሻለው ወይስ አንቀጽ 54 ተራ ቁጥር 1 የህዝብ ተወካዮች ምክር ቤት ነጻ፣ ቀጥተኛ፣ ፍትሃዊ፣ ዲሞክራሲያዊ በሆነ ይመረጣል የሚለው አሁን ባለው ሁኔታ ይሄ ነገር ሙሉ ለሙሉ ተግባራዊ እንደማይሆን ሁላችንም እናውቃለን። ይሄንን ምርጫ በተቻለ መጠን ከኮሮጆ ስርቆት ድኖ ህዝብ ሳይፈራ እንዲመርጥ እንጂ መምረጥ የፈለገው ህዝብ የደፈረው ህዝብ ተስፋ አልቆረጠው ህዝብ እንዲመርጥ እድል ከመስጠት እንጂ ይሄ ምርጫ ሁሉን ኢትዮጵያዊ አካቶ ከዛ የሚመጣው ለአገሪቷ የተሻለ ሁኔታ ያመጣል። እኔ አሁን አማራጭ ነው አጣሁት ከሁለቱ ግለሰቦች። ምን እናድርግ ለሚለው ብሔራዊ መግባባት፣ ብሔራዊ መግባባትማ እናድርግ ለሚለው ምርጫ ህግ እንኳን አብላጫ ድምጽ ያገኘ ያሸንፋል ይላል አንቀጽ 54 ተራ ቁጥር 2።
ይሄንን እንኳን ለመቀየር ህገ መንግስት መቀየር አለብን። ህገ መንግስት ለመቀየር በህዝብ የተመረጠ ፓርላማ መኖር አለበት ተብሎ ከሶስት አመት በፊት ይሄ መንግስት እንደመጣ ተከራክረው ምን ብሎ ተዋይቶበት ተግባብቶ ነበር። አሁን ግን ልክ ይሄ ውጥረት በሚመጣበት ጊዜ ኖ አይ ሀገራዊ መግባባት ማድረግ አለብን፣ ይሄ ምርጫው መካሄድ አለብን የምንል ከሆነ ቆም ብለን እናስብ። የትኛው ነው አማራጩ? ኢትዮጵያ አሁን የግድቡ ምሌት አለ፣ ምርጫው አለ፣ የህግ ማስከበሩን ተከትሎ የመጣ የሽምቅ ውጊያ አለ፣ ሌላም ቦታ ችግር አለ። በእንደዚህ አይነት ሁኔታ ቁጭ አድርጎ እንደገና እነዚህን ኃይሎች ሰብስቦ ቁጭ ብሎ መወያየት ይሻላል ወይንስ አይ እናቃለን በዚህ ምርጫ ችግር እንዳለ፣ ሆኖም ግን አገሪቷ መቀጠል ስላለበት የሚመረጠው ፓርላማ እንደ አወያይ ሆኖ ኃላፊነት ወስዶ ሀገራዊ መግባባት የሚለውን ነገር ከምርጫ በኋላ እናድርግ ወይስ ከምርጫ በፊት እናድርግ የተሻለ የሚለውን ሁሉም ኢትዮጵያዊ ሊያስብበት የሚገባ ይመስለኛል። እኔ እርሶ ቢሆኑ እዚህ ላይ ድምጽ የሚሰጡት ምርጫ ይደረግ ነው የሚሉት ወይስ ይዘግይ ነው የሚሉት? በድምጽ ቢወሰን ይሄ እኔንም ጠይቀኝ። አዎ ሁለቱም ፖለቲከኞችማ ጠይቀዋል እርሶ ሰምተዋል ጥያቄውን፣ እነሱ ይነግሩናል። አሁን ከእርሶ ላጥራው ብዬ ነው። ቮት አድርጉ ቢባል ለየትኛው ነው ድምጽ የሚሰጡት? ጥያቄን በጥያቄ ለመመለስ ሳይሆን ምናልባት ከሁለቱ የተሻለ ሀሳብ ላገኝ ይችላለሁ። እኔ እነሱ የሚሰጡኝ መልስ ሰምቼ የራሴ ውሳኔ ላደርስ ይችላለሁ። እንደዛ ብትፈቅድልኝ ደስ ይለኛል። እኔ አዎ። እሺ እንግዳው አቶ ጥሩና ከርሶ ልጀምር። ፓርቲው በግልጽ አስቀምጧል ከምርጫ በፊት ውይይትና ድርድር ይቅደም የሚል አንድ አይደለም ሁለቴ ሶስቴ በመግለጫው አስተውቋል። በተጨባጭ ግን አሁን ዶክተር ለማ እንዳሉት ቴክኒካዊ ችግሮች አሉ። ወደ ውይይት ቢገባ እንዴት ነው የሚደረገው? በምን ህግ ነው የምትዳኙት? የፖለቲካ ፓርቲዎች እንድትወያዩ ማን ነው የሚያወያየው? እስቲ ቴክኒካዊ ጉዳዮችንም እያዩ አስተያየት ይስጡን። ምክንያቱም መግቢያ ላይ እንዳልኩት አሁን የኢዜማው ፓርቲ ተወካይ ሆኖ እዚህ ውይይት ላይ ሊቀርብ የነበረ በጣም አጭር ጊዜ የምትወስድ ብዙ የበሰለ ውሳኔ የማይጠይቅ ከሌሎች ጋር የማያነታረክ ውይይት ነው። አይ በምርጫው የማይሳተፉ ከሆነ እኔ አልሳተፍም ወይም እኛ አንሳተፍም የፓርቲያችን አቋም ነው ብሎ ነው ከእንትኑ የወጣው። እንዲህ አይነት የፖለቲካ ልዩነት ወይም የፖለቲካ ፓርቲዎች ምናልባት ብስለትም እንበለው ባለበት ሀገር ቴክኒካሊ እንዴት ይቻላል? አሁን ውይይት ቢባል ድርድር ቢባል ሁሉንም ያሳተፈ አቶ ግርማ እንዳሉት እንድንወጣ ተገፍተን ነው የወጣ ነው። እኛ አንድ አቋም ነበረን፣ የህዝብ ድጋፍ አለን፣ ብናሸንፍ ሀገሪቱን እንመራለን ወይም ክልላችንን እንመራለን፣ ብንሸነፍ ደግሞ አሸናፊውን እንኳን ደስ አለን ብለን ለመመለስ በፖሊሲ ደረጃ ያስቀመጥነው ነው። ፈቃደኝነቱ ካለ ቴክኒኩ ሊኖር ይችላል። መጀመሪያውኑ ፈቃደኝነቱ፣ መተማመኑ፣ እኩልነቱ እንስሳት እድር አይነት እኩልነት ሳይሆን እውነተኛ እኩልነት በመሀከላችን የሚሰፍን ከሆነ ቴክኒኩንም ወዲያው አሳጥሮ መድረስ ይቻላል። እና ኦፌኮ ከዛ ሊወጣ የቻለው የተወሰኑ አባሎቻችን ስማቸውን ይጠራሉ መሪዎች ተብሎ፣ እነሱ መሪዎች ብቻ አይደሉም። እውነቱን ነገር ለመናገር ሰሜን ሸዋ ዞን ፍቼ ከተማ ላይ ወጣት ደጀኔ ግርማ የሚባል መታሰር ብቻ አይደለም የሁለት እግሮቹ ጥፍሮች በፒንሳ ተነቅሏል። እንግዲህ አንዱን ነው የጠራሁላችሁ። ድብደባ ደርሶብናል፣ ማስፈራራት ደርሶብናል። ጽህፈት ቤታችን ፊት ለፊት ቁጭ ይሉና ከእኛ ዞን ኃላፊዎች ወረዳዎች ጋር የእኛ አባላት ተወያይተው ሲወጡ አንተ ምን አባክ ከሌባ ፓርቲ ጋር ኦፌኮን ነው የሚሉት ከሌባ ፓርቲ ጋር ከካሃዲ ፓርቲ ጋር ተወያይተህ ወጣ ሆይ ሁለተኛ እንዲህ ስታደርግ እናያለን። እነሱ ብቻ አይደለም ቤተሰቦቻቸው ሁሉ እንዲራቡ ይደረጋሉ። ልጆቻቸው ምስቶቻቸው ሁሉ ይደፈራሉ። እኔ ስም ዝርዝሩ ሁሉ አሉኝ። የገሌ ባለቤት ተደፍራለች፣ የገሌ ልጅ ተደፍራለች የሚሉትን ነገሮች ሁሉ ላነሳላችሁ ይችላለሁ። እንዲያውም ጥሩ ስልት ነው የመሰረት ነው ይህን ነገር እነሱ ሲገፉን ለቀን መውጣታችን እንዳው ለቀሪ አባሎቻችን ጥሩ ስልት ነው የፈጠር ነው። እና በዚህ አገር ውስጥ ግጭቶች እያሉ አሁንም ቢሆን እየጠበበ ሄዷል እኮ ምርጫዎች የሚካሄዱበት አካባቢ። እስቲ ከኦሮሚያ ወለጋ ውስጥ ማካሄድ ይቻላል ወይ? ጉጂ ዞኖች ውስጥ ማካሄድ ይቻላል ወይ?
አፋር እና ሶማሌ ማሐከል እንዴት ማካሄድ ይቻላል? በነሻንጉል አካባቢ አማራ ክልል ሰሜን ሸዋ አጣዬ የመሳሰሉት ነገር ላይ ኦሮሞ ልዩ ዞን ውስጥ እንዴት አድርጎ ማካሄድ ይቻላል? የምሉት ነገሮች ሁሉ ኃላፊነትና ስጋት ይገባናል። ስለዚህ ብሔራዊ መግባባት መፍጠር በጣም አስፈላጊ ነው። አቶ ግርማ ስቲርሶም አጭር አስተያየት ይስጡን። ጥያቄው ወደ ውይይት ድርድር ምርጫው ሳይደረግ ማለት ነው እንሄድ ቢባል ቴክኒካዊ ነገሮችን እንዴት ማስተናገድ ይቻላል? ማን ነው ሊያወያይስ የሚችለው? አይነት ነገር ነበር ጥያቄው። ለዶክተር ለማ መልስ ሊሆን የሚችለው አገሪቱ ውስጥ ከምርጫ ጋር የተገናኘ ችግር ኖሮ በምርጫ የምንፈታው አይደለም እያልን ነው። ዛሬ ሳይሆን ዶክተር ሙላቱ ፕሬዚደንት በነበሩበት ጊዜ ሁሉ ይህንን የብሔራዊ መግባባት ኢሹ ይዘን ሄደን የእሳቸውን ብሌሲንግ አግኝቶ ዝግጅት እየተደረገ ባለበት የመንግስት ለውጥ የመጣበት ሁኔታ ነው። መንግስትም ለውጥ ከመጣ በኋላ በ2010 ጠቅላይ ሚኒስትር አብይ ወደ ውጭ ከመሄዳቸው በፊት ለመጀመሪያ ጊዜ ዲያስፖራውን ለማግኘት አቅርበን ተቀብለው እንዲያውም ለዚህ የሚሰጡት ይቅረብ ተብሎ ከዛ በኋላም የተለያዩ መድረኮች በታቸው ጽፈት ቤት ጭምር እየተደረገ ያለው የፓርቲዎች የጋራ ምክር ቤትም እየሰራ ያለበት ሁኔታ ነበር። ምን ለማለት ነው ይህንን ማነሳው? የብሔራዊ መግባባትና እርቀ ሰላም ጉዳይ ከምርጫ በኋላ ብቻ የሚደረግ ሳይሆን የጋራ ምክር ቤቱ 10 ጉዳዮችን ከምርጫ በፊት ሌሎች 5 ጉዳዮችን ደግሞ ከምርጫ በኋላ ብሎ ያስቀመጠበት እውነት ውስጥ ነው ያለ ነው። ስለዚህ አገሪቱ ውስጥ ያሉት ሁሉም ህጋዊ ፓርቲዎች የብሔራዊ መግባባት ላይ አጀንዳ ሆኖ መቀረጽ ላይ ምንም ጥያቄ የላቸውም፣ ልዩነት የላቸውም። ቴክኒካሊ ግን ገዢው ፓርቲና ወዳጆቹ የወሰዱት እርምጃ እንጂ እንደዚህ ያሉ አስቸጋሪ ሁኔታዎች በሚገጥሙበት ጊዜ ኤክስትራ ኮንስቲቱሽናል የሆኑ የመግባቢያ የመወያያ መድረኮች የመኖራቸው የዓለም ኤክስፒሪየንስ የሚያሳይ ነው እና ከምርጫ በኋላ የሚባለው ነገር ትግራይ ላይ ጦርነት አለ፣ በኒሻንጉል ጉሙዝ የምንሰማው ነው፣ ደቡብ ላይ የአማሮ ህዝብ፣ የኮንሶ በጉራ ፈርዳ፣ እነዚህ ሁሉ ባሉበት ሁኔታ ሪሊ ይቻላሉ? ሌላው ደግሞ እነዚህን ችግሮች የሚያባበስ ከውጭ ጎረቤቶቻችን ጋር ያለው ግንኙነት ውጫዊም ውስጣዊም በአጠቃላይ ሁኔታው ምርጫን የሚፈቅድ ሆኖ አይገኝም ለማለት እና ይህንን መሰረታዊ የፖለቲካ ኢኮኖሚና ማህበራዊ ምስቅልቅሎች ለመፍታት የጋራ መግባባት ያስፈልጋል፣ የጋራ ውይይት ያስፈልጋል። በጣም አመሰግናለሁ ዶክተር ለማ። ጥያቄው የተመለሰ ይመስላል። የእኔ ጥያቄ ለእርስዎ ደግሞ ያቀረብኩት አልተመለሰም፣ አጭር መልስ ይስጡን። ግናል ነጋሽ ጥያቄ ወደ እኔ መጥቷል። አቶ ጥሩነ ገምታ እንዳሉት የፓርቲ አባል እግር ጥፍር በፒንሳ ተነቅሏል ሲሉ ደንዝዤ ነው የሰማሁት። አንተ እንዳልኮ ቴክኒካል አሁን ከምርጫ በፊት አገራዊ መግባባት ያስፈልጋል እንበልና ውይይት እንጀምር። ቴክኒካል ውስጥ ስንገባ ማን ነው የውይይቱ ተካፋይ? ማን ነው ገለልተኛው ነው የሚያወያየው? ውይይቱ ምን ያህል ጊዜ መራዘም መሄድ አለበት? ከዚህ ውይይትስ የሚጠበቀው እና የተስማማንበትን ተአማኒ ሆኖ ማን ነው መሬት ላይ የሚተገብረው? ብዙ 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 መመለስ አለባቸው ጥያቄዎች አሉ። በዚህ ላይ ሀገሪቷ ያለችበት ሁኔታ ሁላችንም እናቃለን። ኢትዮጵያ አሁን ከሁሉ አቅጣጫ በተወጠረችበት ሁኔታ ስላለ እኔ ከውጪ በርቀት የማየው ትግስት ኖሮን ልክ ነው የሚደርስባቸውን ችግር ሰምቻለሁኝ። ቢሆንም ምን አለ አንድ ዙር ተሸንፎ ሰው በሚቀጥለው ከሁለት ዓመት በኋላ እኮ የወረዳና የከተሞች ምርጫ አለ ኢትዮጵያ ውስጥ። ወሳኙ ርብርብ የአራት ኪሎ ሳይሆን የወረዳዎችና የከተማዎች ምርጫ ነው። በወረዳዎችና በከተማዎች ምርጫ መሰረቱን የጣለ የፖለቲካ ፓርቲ 2018 በሚደረገው ምርጫ ላይ የት እንደሚደርስ እንደው በቲዮሪ ደረጃ መገመት ይችላለሁ። ስለዚህ ምርጫውን እንደምንም አርገን እናርግና የብልጽግና ፓርቲ እየተንደራደረ መሆኑ ይገባኛል። በርግጥ ኢዜማ አለ፣ ሌሎች ፓርቲዎችም አሉ። አንድ ሰው ተቃዋሚ እኮ ፓርላማ ውስጥ የገባበት ምርጫ አይተናል። ምን አለ እኔ እምመርጠው ነጋሽ ለጠየቅን ጥያቄ የፖለቲካ ፓርቲዎች እያወቁም ተታለው ነጻ ተቋማትን መገንባቱ ላይ አተኩሮ በሚቀጥለው ጊዜ የወረዳና የከተሞች ምርጫ ከታች ጀመረን ብንገነባ ሁሉም ኢትዮጵያዊ ትግስት ቢኖረው ከምርጫው በኋላ ሀገራዊ ውይይት ተደርጎ ከዛ በኋላ ማንም ሰው ጥፍሩ የማይነቀልበት
ማንንም ሰው ከስብሰባ ሲወጣ የማይፈራበትን ኢትዮጵያ ማምጣት ይችላል። ግን ይቅርታ አርግልኝና ነጋሽ እኔ በእናቴ ኦሮሞ ነኝ ነገር ያለው ደጋግሜ ኦዱ በክኑ ሁ በወጅኛን እየተሰረን ይላል እያወኩ ነው ከነገለባው የበላውት ቂጣ ሰጥቶት አንዳንድ ጊዜ እንድታለል ያልኩበት ምክንያት ለዚህ ነው። ለኢትዮጵያ ሲባል ኢትዮጵያኖች ልዩ ትግስት ያስፈልገናል። አሁን እናጠቃለው የዶክተር ለማ የመጨረሻው አስተያየት ማጠቃለያ የሚመስል ነው። ትግስትና የተማጸኑት እና ምናልባት ደግሞ ከራስ ይቅር አይነት ነገር ኢትዮጵያ ደጋግመን ሁላችንም አሁን በዚች ውይይትም እንደተቃቀስ ነው አጣብቂኝ ውስጥ ነው ያለችው። ከዚህ አጣብቂኝ ኢትዮጵያ እንደ ሀገር እንድትወጣ ምንድነው መደረግ ያለበት? እስኪ ዋና ዋና የሚሏቸውን 3 እርምጃዎችና እነዛን እርምጃዎች መንግስት፣ እናንተ ተቃዋሚ ፖለቲከኞች እና ሌላው የህብረተሰብ ክፍል ምናልባት እንደነ ዶክተር ለማ ያሉ ምሁራን ምን አይነት አስተዋጽኦ ሊያደርጉ ይችላሉ? እነዛን 3 ዋና ዋና እርምጃዎች በመወሰዱ ሂደት አቶ ጥሩነ ምርጫው ራሱ በራሱ ቴክኒክ የወደቀ ይመስለኛል። ለምሳሌ የመራጮች ምዝገባ ከግማሽ በላይ መሆን ይኖርበታል። አሁን ባለው ሁኔታ አዲስ አበባ አንሳራዊ ሰላም አለበት የተባለው 2 ወይም 1 ሚሊዮን በላይ ይመዘገባል ተብሎ የሚጠበቅበት ቦታ ላይ 209,000 ተመዘገበ ሲባል ነበረ። ለምሳሌ እኛ ምርጫውን አንሳተፍምና የኛ ደጋፊዎች አትመዝገቡ ብለን እንኳን ቅስቀሳ አላደረግንም እኮ ዝም ነው ያለው። በዚህ ምክንያትም አሸንፈን ተሸንፈናል እኛ። ምናልባት አገር ልትፈርስ ትችላለች ምናምን ቢባለው ስጋት ይሄ መፍረስ ከላዩ ላይ መቆረጥ የተለያዩ ነገሮች ሊሆኑ ይችላሉ። ከ30 ዓመት በፊት ኤርትራ ተቆርጧል። ዛሬ ደግሞ እነማን ይቆረጣሉ የምለው ነገር ሊሆን ይችላል። መሀል ላይ ኢትዮጵያ ሳትፈርስ ልትኖር ትችላለች። ይሄ ብዙም አሳሳቢ አይሆንም እና ምንድን ነው አገሪቱ ውስጥም እንደዚህ ውስብስብ የሆነ ችግሮች አሉ። ይሄን ውስብስብ ችግር ደግሞ ያስከተለው የመልካም አስተዳደር ጉድለት ነው፣ የሙሰኞች መሰባሰብ ነው። እነዚህ ሙሰኞች ይጠረጉ፣ ይጽዱ። ስለዚህ በዚህ ላይም እንነጋገር በምንልበት ጊዜ መንግስት ራሱን የቻለ መንግስት እንዲሆን፣ ገለልተኛ እንዲሆን ካለን ፍላጎት አንጻር ነው። እኛ ስጋታችን አንዱ ደግሞ ከዚህ ምርጫ በኋላ ምናልባት አገሪቱን ውስጥ የሚፈጠረው ነገር ቢኖር ምንድን ነው? ኢሌክቶራል ዲክታተር የሚባል ነው። ተመረጥኩ ብሎ ዲክታተር ነው አገራችን ውስጥ የሚመሰረተው። ይሄ ደግሞ አስፈሪ ነገር ነው የሚሆነው እና ከዚህ የምንወጣበትን ሁኔታ እናመቻች ነው። እውነቱ ነገር ለመናገር አሁን እኮ የህዝብ ተወካዮች ምክር ቤት ብሎ ምርጫ ቦርድን ሰይሞ ህግ አውጥቶ የሚባለው ባለፈው 5ኛ ዙር ምርጫ ላይ ኮሮጆ በመገልበጥ የተመረጡ ናቸው እና ጠቅላይ ሚኒስትሩ ራሳቸው ከዛ እኮ የወጡ ናቸው፣ ከኮሮጆ ግልበጣ የወጡ ናቸው። ስለዚህ እንዴት ተደርጎ ይሄንን ምርጫ ሊመሩ ይችላሉ? አቶ ግርማ ማጠቃለያ ይስጡን። እሺ፣ ይቅርታ አቶ ግርማ ስልክ ተቋርጧል። ዶክተር ለማር ሰው ይቀጥሉልኝ፣ ምን መደረግ አለበት? እኔ ለተጠየቁ 3 የምመልሰው መንግስት ምን ማድረግ አለበት? ሰምቻለሁ አቶ ጥሩነ ያሉትን ተሸንፈን አሸንፈናል ያሉት በደንብ ተስማምቶኛል ጌቴ። እንደዛ ነው ቀደምም ለማለት የፈለግኩት። ኦኬ፣ ወደ ጥያቄው። መንግስት ማድረግ ያለበት በቀደም ዕለት ጠቅላይ ሚኒስትሩ የክልል መሪዎችን ሰብስቦ እንዳነጋገሩት ሁሉ እያንዳንዱ ምርጫ ጣቢያ ውስጥ እንኳን ሰው ሊገደል እንኳን ምርጫ ሊጭበረበር አንድ ነገር እንከን ሳይገጥመው እንዲሄድ እስከ ታች ድረስ ያሉ ካድሬዎችን አሁን አቶ ጥሩነ እንዳሉት መንግስት ያለምንም ድርድር ማስፈጸም መቻል አለበት። ከተመረጠ በኋላ ኤሌክትድ ዲክታቶር ይሆናል የሚለው እሱን ነገ የምናየው ይሆናል። ዛሬ በምርጫ ክልሌ በሚገዛበት አካባቢ ሰው እየሞተ እንዴት እንቅልፍ ይዞኝ ያድራል? ጥፍር በፒንሳ ዛሬም ሲቆረጥ ሲሰማ እንዴት እንቅልፍ ተኝቶ ያድራል? ስለዚህ ምርጫን ለማጭበርበር የሚደረጉ ወይም ተመራጮች እጩዎችን ማስፈራራት፣ እነዚህን ነገር በአስቸኳይ ማስቆም መቻል አለበት። የሀገሪቷን ጸጥታ ማረጋጋት መቻል አለበት። የጀመረውን የህግ ማስከበር ሁኔታ እዛ አካባቢ ማረጋጋት መቻል አለበት። የውጭ ዲፕሎማሲውን አጠናክሮ ከውጭ የሚመጣውን ጫና አጠናክሮ ኢትዮጵያን ሁኔታ ማረጋጋት መቻል አለበት። የፖለቲካ ፓርቲዎቹ ተሸንፈን አሸንፈናል ብሏል። ይሄ ጥሩ መልስ ስለሆነ ማብራሪያ ውስጥ አልገባም። አቶ ግርማ አሁን ስልኮ ሰራ መሰለኝ፣ መሀል ላይ ተቋርጦ ነበረ። አዎ
እስኪ አጭር ማጠቃለያ ይስጡን። በመጀመሪያ ዶክተር ለማ ጋር ያለውን የመረጃ ክፍተት ላሳይ። ቅድም የተባለውን በዝግጅት ላይ ያለውን ያነሱት እነማን ናቸው የሚወያዩት፣ እነማን ናቸው የሚያወያዩት፣ ደረሰበትን ማን ያስፈጽማል ወዘተ የሚለውን ነገር አይደንቲፋይ ለማድረግ ባለፈው አንድ አመት ተኩል ውስጥ እየተሰራ ያለ ፕሪፓራቶሪ ፌዝ ላይ የሚደረጉ ነገሮች ሁሉ እየተከናወኑ ስቴክሆልደሮች ወይም ደግሞ ተዋናይ ሊሆኑ የሚገቡት እየተነጋገርን ያለበት እውነት ላይ ነው ያለ ነው። ሌላው ደግሞ እያወቃችሁ ተሳላችሁ የሚባለው ነገር ወደ ዘላቂ መፍትሄ የሚወስድ ቢሆን ኖሮ እሰየው ብሎ የማይቀበል ፓርቲ ይኖራል ብዬ አላስብም። ነገር ግን እስካሁን ባለን ኤክስፒሪየንስ ካለፉት አምስቱ በከፋ ሁኔታ በራሱ በገዢው ፓርቲ ውስጥ ያለውን ውጥረት እያየንበት እውነት ነው። የአማራ ብልጽግና ከኦሮሚያ ብልጽግና፣ የአማራ ብልጽግና ከቤኒሻንጉል ብልጽግና፣ የሶማሌና የአፋር ብልጽግና ያሉበት መግለጫዎቻቸውን ማየት ነው። ይሄ ባለበት ከባለፉት የባለፈው እኮ ጨቋኝ አምስቱ ምርጫዎች ምናምን ቢደረግ ኢህአዴግ አንድ ሶሊድ ነገር ነበር። አሁን ኢቭን ገዢው ፓርቲ ሶሊድ አይደለም። ሁለተኛ ምርጫ ጣቢያዎች መራጮች 50% መሆናቸው ብቻ ወይም ከዛ በታች መመዝገባቸው ብቻ አይደለም፣ ምርጫ ጣቢያ በአገሪቱ የተከፈተው 50% ነው። ይሄ ማለት 50% ሰው መጀመሪያውኑ ድምፅ ሊሰጥ እድሉን አላገኘም። ይሄም ከባለፉት አምስት ምርጫዎች ኤክስፒሪየንሳችን የከፋ ነው። ሌላው የገዢው ፓርቲ አፍጥጦ ዛሬ ከባለፉት ምርጫዎች በተለየ መልኩ በፖሊስ መኪና ቅስቀሳ እያደረገ ያለበት ነው። ዩኒቨርሲቲዎች፣ ገበያ ቦታዎች፣ ቤተ እምነቶች ውስጥ እና አጥራቸው ላይ የገዢ ፓርቲ ማስታወቂያ የሚለጠፍ ነው። ከዚህ አልፎ ገዢውን ፓርቲ ምረጡ የሚል የገዢ ፓርቲ በምርጫ ምዝገባ ጣቢያ ውስጥ እየተለጠፈ ያለበት ነው። ይህንን እኔ በአምስቱ ምርጫዎች ያየንበት ሁኔታ የለም። ስለዚህ ለየትኛው ዘላቂ ውጤትና የምንስማማበት ነው? በጣም አመሰግናለሁ አቶ ጥሩነህ ገምታ፣ አቶ ግርማ በቀለና። እድገቱ በልምላሜዋ በምትታወቀው የደቡቧ የዳውሮ ዞን ሲሆን ለጋ የወጣትነት ዕድሜውን በውትድርና ለማገልገል ተሰልፏል። በደርግ ዘመነ መንግሥት በኤርትራ አስመራም ቆይቷል። ልክ እንደ አብዛኞቹ አንጋፋ ድምፃውያን ሁሉ እርሱም የሙዚቃ ሥራውን በወታደር ቤት እንደጀመረ ይናገራል። የሙዚቃ ሥራውንም አንድ ብሎ የጀመረው በአስመራ ቆይታው በ1979 መጨረሻ አካባቢ እንደሆነ ይገልጻል። እንግዲህ የኔ ሙዚቃ ህይወቴ 1979 መጨረሻ አካባቢ ይጀምራል። በዛን ጊዜ አጋጣሚ ኤርትራ ነበርኩኝ። የኤርትራ የአንድ ሰራዊት ሙዚቃ ባንድ ሶመች የሚባል ሙዚቃ ባንድ የዛ ኃላፊ ሆኜ ነው የነበረ እና በውትድርና ዓለምም ነበርኩ፣ መተለቃ ነበርኩኝ። ከዛ ያው ሙዚቀኛ አዛዥ ነበርኩ ኤርትራ ውስጥ። ከዛ ይጀምራል እና ኤርትራ ፖሊስ ሙዚቃ ትምህርት ቤት ገብቼ የመሰረታዊ ሙዚቃ ትምህርቶችን ተምሬያለሁ። ከዛ ያው በተጨማሪ ደግሞ በዝንባሌ በአብዛኛው ወደ ድርሰት ስለሆነ ድርሰትም ያው ተጨማሪ ኮርስ አስመራ ዩኒቨርሲቲ ዛንኛ ወጣቶች ነን ትንሚትወጡ ልጆች ነበር። በወቅቱ የነበረው መንግስት እንድንማር እድል ሰጥቶ ከዛ ድርሰትም በዛው ሳይኮሎጂ፣ ፔዳጎጂ፣ ሊትሬቸር አንድ ላይ ተከታትያለሁ። የደርግ ስርዓት ከወደቀ በኋላ ወንድሙ መጀመሪያ ወደ ሱዳን ከዚያም ወደ ኢትዮጵያ ተመልሶ መኖሪያውን የጅማ ከተማ በማድረግ ሰላም የተባለ ባንድ በከተማዋ በማቋቋም ለአሁኑ የሙዚቃ ጉዞ ሁኔታዎችን እንዳመቻቸለት ይናገራል። ከዳውሮ ብሔረሰብ ውጪ በብዙሃኑ ኢትዮጵያውያን ዘንድ ተወዳጅነትን ያተረፈለት ዳውሮ ባና የሚል መጠሪያ የሰጠው ነጠላ ዜማው ቀደም ሲል ከነበሩት የሙዚቃ ሥራዎቹ ወደ አዲስ ምዕራፍ ስለመሸጋገሩ አብሳሪ እንደነበርም ይነገራል። የዳውሮ ብሔረሰብ ማንነትና የተፈጥሮ ጸጋን ለማስተዋወቅ መጥቀሙንም ወንድሙ ከበደ ይገልጻል። ከዛ ዳውሮ ባና ያው በመላው ኢትዮጵያ የሚታወቀው ዳውሮ ባና ተሰኝ ዘፈን ሰራው። ያም እጅግ ተደማ ከዛ በኋላ እንግዲህ እኔ በቁጥር
ወደ 30 እስከ 40 የሚሆኑ ሙዚቃዎች ሰርቻለሁ። እነዚህ ሙዚቃዎች በዛ በግልም ነው በግል አንድና አንድ ሙሉ ካሴት ወደ አራት ኮሌክሽኖች አሉኝ። በግል አንድ ካሴት ነው ያለኝ፣ ኮሌክሽን እንደ አራት ነው። ከዛ ነጠላ ዜማዎች፣ የተለያዩ ነጠላ ዜማዎች አተናል። በመላው ዓለም ይህንን ዝግጅት የሚከታተሉ እኛው ነው ለማስታወስ ያህል፣ በተለይ አንተ በዘጠናዎቹ ነበር የበለጠ ገነት ስትታወቅ የነበረው፣ አሁንም ድረስ ለብቻህም በጋራ የምትሰራቸው ሙዚቃዎች የበለጠ ታዋቂነትን እያተረፉልህ እንደመጡ እናውቃለን። እንደው እስቲ ደውሮ ባነን አስታውሰን እስቲ። በአብዛኛው ደውሮ ያው የሚታወቀው በተለያዩ ነገሮች ሆኖ ዋናው በቅቤው ነው። ቅቤ በጣም ጣፋጭ ቅቤ አለ። ያ ቅቤ በጣም አሁን ለምሳሌ እዚህ ሌላ አካባቢ 300-250 ሲሸጥ እኛ ጋር 500 ሆኖ በጣም ውድ ነው። በጣም ጥራት አለው ያ በቅቤ ይታወቃል። ዳውሮ ብንሄድ የምንበላቸው ነው የምንጠጣቸው የምናገኛቸው ሴቶች በሙሉ ዘረዝርና ብትሄድ ይህንን ትሆናለህ፣ ብትሄድ ይህንን ታገኛለህ የሚል ነው አይዲያው ነው። እና በጣም በወቅቱ ያው እንደሚታወቀው ሁሉም ሰው እንደሚያውቀው የተወደደ ስራ ነው ዶሮ ባና። የኔም መገለጫ የብሔረሰብ መገለጫ ነው። ዶሮ ባና ኖነ ባና ወይ ሰማኔ ኖነማን ዶሮ ባና ኖነ ባና ወይ ሰማኔ ኖነማን ወደ መጽሐፍቶች እንምጣ። በድርሰት ስራዎችም እንዲሁ እውቅና አግኝተሃል እና እንደው ምን ምን መጽሐፍት ጻፍክ? እነዚህ መጽሐፍቶችስ እንደው ለመጽሐፍ ያነሳሱ ምንድን ናቸው የሚሉትን ነገሮች እንዲሁ ሲያሳጥረ ነገር። መጽሐፎች እንግዲህ ጻፍኳቸው አራት ናቸው። የምታተሙ ይለፍታልኝ አንድ ግጥመት ብላልኝ እነዚያ ገና ለሚቀጥለው ዓመት አሳትማለሁ ብዬ እያሰብኩ አዘጋጃቸው ናቸው። እንግዲህ ንግዱንም ታውቃለህ፣ አራት መጽሐፍ ነው የጻፍኩት። የመጀመሪያ መጽሐፍ አስመራ ነው የተጻፈ መንደፍሮት። ሁለተኛ መጽሐፍ ፍቅር በጨረቃ ሱዳን እያለሁ ነው የጻፍኩት። ሶስተኛው መጽሐፍ ያው ስብሐት ገብረ እግዚአብሔር ያስመረቀው መጽሐፍ ነው። ጅማ መጥቶ ጅማ ላይ ተመረቀ ሲናፍቅሽ። ከዛ ቀጥሎ ደግሞ ያው በጣም የተሸጠውና በጣም የተነበቡ ስልቻ ንጆች የሚል ትልቅ ነው። በጣም ትልቅ መጽሐፍ ነው እሱ። መጽሐፍኳቸው አራት መጽሐፎች እስ ያለው አሁን ሁለት መጽሐፍ በቅርቡ እንግዲህ እግዚአብሔር ከረዳኝ አሳትማለሁ። ወንድሙ ከበደ በሁለት ትዳር ሰባት ልጆችን አፍርቷል። ከሙዚቃና የሥነ ጽሑፍ ሥራው ጎን ለጎን የዳውሮ የባህል ምግብ በማዘጋጀትና በዚያም ዕውቅና እያተረፈ መምጣቱንም ያስረዳል። እንግዲህ አድማጮቻችን ከድምፃዊና ደራሲ ወንድሙ ከበደ ጋር ያደረግነው የዛሬው የመዝናኛ ዝግጅታችን ይህን ይመስል ነበር። ለወንድሙ ከበደ ጤንነትን እንዲሁም የበለጠ ስኬትን እየተመኘን ለእናንተም የአብሮነት ቆይታችሁ ምስጋናችን